ምን ሊያረጉበት? አይ አጣቃቀሙን እነሱ ናቸው የሚያቁት። አዎ ብቻ ይፈልጉታል አሉ። እሱን ሰምቻለሁ። እኛ ብቻ ማቅረብ ነው። አይ ይወል ሱዳን አሁን 107 ፓርቲዎች አሉ አይደለም? እና አይ ሰኮ ጋዜጣ ስለማያነቡ ለርስ ርሱ እንትን ሲሉት ሰው 109 ገቡኩ። 109 እንዴ? ማን ያልታቀፋቸው ነው የሚፈለፈሉብኝ? ይናቃሉ ያሻልከው። ለነገሩ ይሉ ይጠቅሙናል እኮ ለኛ ለገበያችን ይጠቅሙናል። ይወለ አሁን ለ109 በሳምንት ለሁለት ፓርቲ እንኳን ብንሸጥ 52 አንድ አመት እኮ ገበያችንን ቻለ ማለት ነው። እ? ታዲያስ እኮ እኔ ኮሱዳን ሳይንሳዊ በሆነ መንገድ ነበር ማስተዳደረው። ግን ጊዜ የለህም እያሉ የረበሹኝ ነው በእውነት። በሳይንሳዊ መንገድ ነበር ማለት ይወለ ግን አሁን የፍሉሃን ጥቅም ለማስረዳት እንዳለ ሰራተኛውን ሰብስቤ ሶደሬጅ ለመሄድ ወስኛለሁ። በእውነት? አዎ። እ? ሀቢቢን ያለ ደብ አንዴ አንተን ማጥለን የት እንሄዳለን? እ? የት እንሄዳለን ሱዳን? ችግሩ ምንድነው ሀቢቢ? ፍሉሃ እኮ ቀረ። መቼ ቀረ? ዝም ብሎ ጠበንጃውና ዱላውን ይዛችሁ ውጡ እንጂ ፍሉሃ እኮ ቀረ ጋሻል። አይ የኛ ህዝብ እኮ አዲስ ነገርን ተራማጅ ሐሳብን ለመቀበል ይተናነቋል። ታደስ ቴክኖሎጂ ላይ ይተናነቋል። ያው እንደ ተመለሰን እንደ ድሮ በክላሽና በዱላ ተሰለፉ ተባለ የፈላው ኃይ መሰለ ቴክኖሎጂ ተተቶ እንደሻልክበት። እኔ እንኳን ሰው ደረ እንዳልል ይችን ምክንያት አረጋግ። ይሄ ለማን ነው? ለምንድን ነው ግን ከሸል ዛው የተቀመጠው ልጅ ስፖርት ጋዜጠኛ እግር ኳስ ያስተላልፍኩ ጉሮሮ ተዘግቶበት ስለ ሀገር ሲወራ የተዘጋስ መሰልኩ። ቁም ነገር ሰራ መሰለ ማነ ይወል አይዞ ይሻላል። እናንተም እኮ ግን አበዛችሁት። አውሮፓ አንድ የገባ ሪጎሬ ሳምንቱ ሙሉ 8 ሪጎሬ ስታገቡብን ትከርማላችሁ። እቺ ሂስናትች ወጣ። አዎ ደሞ አውሮፓ የተጫወቱትን አንድ ጨዋታ ዋር ሙሉ ስትወቅጡብን አናታችን ላይ ስትጫወቱብን ትከርማላችሁ። እንዴት አይዘጋ ረሃቢቢ ሳንካ ስፖንሰሩ ነው። አረ ታዲያስ እንዴ ኮርናውን ምናምን ቢራ ስፖንሰር ያረጋል። ቅጣት ምቱ ምናምን ባንክ ስፖንሰር ያረጋል። ሌላው ይቅር ፋውሉን እንኳን እኔ ነኝ የሚመለከተኝ ብሎ የብሔር ብሔረሰቦች ቀን እኮ ስፖንሰር ያረጋል አይደል? ታዲያስ ጋር ነው በልበሉ ወሰደለት እንግዲህ እኛም እናመሰግናለን። አትጥፋ እንግዲህ ወል እገሌ ተገሌ ወደ ክለብ ተዘዋወረ ይያልክ እሱን ብቻ አውራ የሚፈናቀሉ ምናምን አያስፈልግም። ለሰልፍ እስኪፈቀድ ድረስ ይዘጋ ይዘጋ የመጣ ፍሉሃ ጠጣ ነው።